ገነት ምንድን ነው? ጥሩ ዛፍ፣ ጥሩ አበባ፣ ጥሩ ሽታ። ሌላ ምስጢር የለውም። ውድ የፍሬሽ ሚዲያ ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? እንደምን ቆያችሁኝ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮ እንደምትወዱት ምንም ጥርጥር የለኝም። ከቪዲዮ ጋር አብራችሁኝ ቆዩ። ወደ ቪዲዮ ኢትዮጵያ ይላለው ከተራባሉ ሀገር ይልሻለው። ነገር ግን ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ ይሄ መንግስት ስራው በቃ ችግኝ መትከል ብቻ ነው፣ አበባ መትከል ብቻ ነው፣ ማጽዳት ብቻ ነው፣ ፓርክ ብቻ ነው፣ ምን ያደርጋል የሚል ክሶች ይሰማሉ። እነዚህን ክሶች በሌላ ጥያቄ ማየት ጠቃሚ ይመስለኛል። ከተማ ሲጸዳ፣ ከተማ ሲያምር፣ ከተማዋ ስትዋብ ማንም ይጠላል? እንደው ማን ይሙት? እንደው ይህ ውሸት አይደለም? ትልቅ ውሸት። ማን ነው እንደዚህ ከተማ አታጽዱ አታልሙ ብሎ የጠየቀው ማን ነው? የተራቡት የተቸገሩት እናቶች አይታያችሁም ወይ ነው? በጦርነት ያለቀው ወጣት ምንድን ነው ነው እኛ ጥያቄ። በአንደኝነት ኢትዮጵያ በአሁን ሰዓት የሰው ልጅ በሰላም ወጥቶ በሰላም የማይገባበት ሀገር ሆናለች። ይህንን ማንም አይክድም፣ ሁሉም ያውቀዋል። ሁሉም የየራሱ ጥያቄ ያለበት ግን ፈርቶ አፉን ይዞ ቁጭ ብሏል። ኢትዮጵያ 99% እምነት ያለው ህዝብ ያለባት ሀገር ናት ይባላል። ሙስሊሙም ክርስቲያኑም አላህንም እግዚአብሔርም የሚከተል ህዝብ ያለባት ሀገር ናት ይባላል። አንድ ጥያቄ ስናነሳ አንድ አጀንዳ ለኛ ይፈጠርልናል። ይሄ ማለት እኮ ይሄ ሰውዬ ምንም ጥያቄ መመለስ አቅም የለውም ማለት ነው። አጀንዳ ከመፍጠር ውጪ እምነት አላቸው ይባላል ነው የሚለው። አላቸው ራሱ አይልም። ይሄ ሰውዬ እምነት እንደሌለው እኮ በሙሉ ማረጋገጫ እኮ ፈርሞ ሰጥቶናል እጃችን ላይ። ገነት ማለት ይሄ ነው ብሎ አቅሎ ከነገረን ከዚህ በላይ ምን እንፈልጋለን? የሰው ልጅ የህይወት ሙሉ ጥረት እስላምም ቢሆን ክርስቲያን የሚሸት ቦታ እንዳልሄድ፣ የሚያቃጥል ቦታ እንዳልሄድ፣ የሚያስጠላ ቦታ እንዳልሄድ፣ ንጹህ ቦታ ይሻለኛል ብሎ የሚሰቃየው እንጂ ለስልጣን አይመስለኝም ስንጾም ስንጸልይ የምንኖረው። ገና ስንሞት ጥሩ ዛፍ ያለበት ቦታ ለመኖር እድሜያችን የምንሰቃይ ሰዎች እንዴት አሁን ፓርክ አይሰራ እንላለን? ፓርክ ማለት እኮ ትንሹ የገነት ሞዴል ማለት ነው። ገነትን አያክልም። ገነትን አያክልም። ገነት በጣም ብዙ ሰላም አለው፣ ብዙ ነገር አለው። እሱን ተስፋ እናደርጋለን። በምድር ላይ ግን ንጹህ ስፍራ ሲሰራ፣ ችግኝ ሲተከል፣ ውሃ ሲገደብ የሚጠላ ሰው ለምን በጾም በጸሎት ራሱ ያስቸግራል ነው ጉዳዩ። አልቲሜትሊ ሞረስ የሚፈልገው እሱ ስለሆነ ገነትን ከምድር ፓርክ ጋር እሱ ከሚሰራቸው ከነዚህ ስንት ሲምቦል በተሞሉ ህንፃዎች፣ አታክልቶች ምናምን መሰለው ምን ማለት ነው? አሁን ይሄ ያስኬዳል ግን እንደ መንግስት? ይሄ ሰውዬ እያወራ ያለው በጣም ከባድ ነገር ነው። ይሄ ሁሉ ስላቅ እያረገብን ያለው አንድ የተማመነው ነገር ከኋላ ስላለው ነው። ይሄ ሰውዬ እምነት አለው የምትሉ ሰዎች ግን ከዚህ በኋላ ማወቅ አለባችሁ ምንም እምነት እንደሌለው። ይሄ ሰውዬ የኢትዮጵያን እምነቶች እንዳለ በታትኖ ለመብላት የመጣ አውሬ ዳቢሎስ ነው። ሙስሊሞች በቀን 5 ጊዜ ይሰግዳሉ፣ ይጾማሉ። አንሰርቅም ሐራም ነው ይላሉ፣ አንዋሽም ሐራም ነው ይላሉ። አልፎ አልፎም ሲያበላሹ ቶሎ ብለው ይቅር በለን ማረን እስተፍሩላ ይላሉ። ለምንድን ነው የሚሰቃዩት ሙስሊሞች? በቀን 5 ጊዜ የሚሰግዱት የሚጾሙት ከብዙ ነገር ራሳቸውን አስረው ጠብቀው የሚኖሩት ለምንድን ነው? ከሞቱ በኋላ አላህ ጋር ለመወዳደር የአላህን ወንበር ለመውሰድ አንተ በቃህኛ እንራ ለማለት ነው እንዴ? አይመስለኝም። ክርስቲያኖች ጾመው ጸልየው አንዳንዶች ገዳም ገብተው ራሳቸውን ጎድተው ቢችሉም ባይችሉም አንዋሽም አንቀጥፍም ብለው ይህን ያክል ስላቅና በኢትዮጵያ ሕዝብ ላይ ያለውን ንቀት ማሳየት በሙስሊም በክርስቲያኑ ላይ እምነት እንደሌለው ራሱ ሰውየው ያወቅንበት ትልቅ አጋጣሚ ነው። አምልጦት ነው ብዬ አስባለሁ እኔ። እድሜያቸውን በሙሉ የሚሰቃዩት ከሞቱ በኋላ አምላክ ወይ በቃ አሁን በቅቶሃል፣ አንተ ወንበሯን ለቀቅ አድርግልንና እኛ እንቀመጥበት ለማለት ነው እንዴ? አይደለም። ጥሩ ዛፍ፣ ጥሩ አበባ፣ ጥሩ ሽታ ያለበት ቦታ ለመውረስ ነው። ይሄ ሁሉ በምድር ላይ የምንሰቃየው ገነትን ለመውረስ ነው። ገነት ምንድን ነው? ጥሩ ዛፍ፣ ጥሩ አበባ፣ ጥሩ ሽታ። ሌላ ምስጢር የለውም።
ሰውኮ ያማረ ቦታ ፈልጋ እኮ ዱባይ ይሄዳል ሌላ ሌላ ሀገራቶች ይሄዳሉ ግን ገነት ነው ብሎ አይደለም መንፈሱን ለማደስ ነው ይሄን ደሞ ሚጣለ የለም ሀገራችን ላይ ስለተደረገ ደስ ይለናል ግን ቅድሚያ ለሚሰጣው ቅድሚያ መስጠት ግን አለብን ነው ይሄ ሰውዬ ለብጥብጥ የተፈጠረ ሰው ነው ለአመጽ የተፈጠረ ሰው ነው ዛሬ አማራው ጋር ነገ ደቡብ ጋር ያለ ይቀጥላል ከዚህ በኋላም ኢትዮጵያን ለማፍረስ ማይተኛ ሰው ነው ስለዚህ ሁላችንም ጠንክረን ልንጸልይ ይገባል ከልብ ከልብ አመሰግናለሁ ቪዲዮ እንደወደዳችሁ እና ተጠቅጥሬ ለኝም ከቪዲዮቹ ጋር አብራችሁ ቆይቻለሁ በቀጣይ በሌላ ቪዲዮች እንገናኛለን ቻው ቻው